በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማርንዳ አባ አቡነ ያሳይ መድሀኔዓለም አንድነት ገዳም የቅርብ ጊዜ አባቶች የህይወት ታሪክ። ባህታዊ በክሮጽዮን። አንድ አባቴ በክሮጽዮን የተባለው አባት ነበሩ። እርሳቸውም ከገዳሙ ሲያገለግሉ ከቆዩ በኋላ ይችን ዓለም ማለይም ብለው ከቤተ እግዚአብሔር በታች 10 ክንድ የሚሆን ገደል ጉድጓድ ቆፍረው ዘግተው ይኖሩ ነበር። በጸሎታቸውም ሁሉ ጊዜ መቃብሬን ኢየሩሳሌም አድርግልኝ እያሉ እግዚአብሔርን ይለምኑ ነበር። ከዚህ በኋላ እግዚአብሔር ጸሎታቸውን ሰምቷቸው በነፋስ ደመና ተጭነው ኢየሩሳሌም ሄደው አርፈዋል። ምግባቸውንም ልምደው ጨው ብቻ ሁሉ ጊዜ ይሉሱ ነበር እንጂ እንደ አርዲቱ መኮሬታ አይበሉም ነበር። ባህታዊ ኃይለ ማርያም። አባቴ ባህታዊ ኃይለ ማርያም የተባለው አባት ነበሩ። እርሳቸውም ከዕለታት አንድ ቀን ከገዳሙ መጋቢ 40 ቀን አብይ ጾምን ልዘጋ ነው ብለው አስፈቅደው ለስንቅ አንድ ፋጋ ሽምብራ ተቀብለው አትማረኝ ዋሻ ገብተው 40 ቀን ሙሉ እህል ሳይቀምሱ ተመልሰው የወሰዱትን ሽምብራ ለመጋቢ ሰጡት። መጋቢውም መጀመሪያ በሰፈረበት ቃ ቢሰፍረው ልክ ሆኗል። ይህ ማለት 40 ቀን ሙሉ እህል ውሃ ሳይቀምሱ ጾመዋል ማለት ነው። ከዚህ በኋላ ከአባ ከባታቸው ተመልሰው ከቤት ውስጥ 8 ክንድ ጉድጓድ አስቆፍረው ሌሊት ከዚያ ያደሩ ቀን ከላይ በመሰላል ወጥተው ዳዊት ሲደግሙ ይውላሉ። ቤታቸውንም አይከፍቱም ነበር። በመስኮቱም ጸሎተ ማዕድ የተጸለየበት ህብስት ብቻ ይቀበላሉ። የሚያቀብሏቸውን አርዲቶችም እጃቸውን ጨብጠው ይስሟቸዋል ይመርቋቸውም ነበር። ከተወሰነ በኋላ ግን እህል ውሃ ፈጽሞ ተውት። ብዙ ዓመት ከቆዩ በኋላም አርፈዋል። በገዳሙም ተቀበሩ። ባህታዊ ወልደ ስላሴ ካህኑ። ከእርሳቸውም በኋላ አንድ አባቴ ወልደ ስላሴ ካህኑ የተባሉ ነበሩ። እርሳቸውም ባት ዘግተው ይኖሩ ነበር። ከመዝጋታቸውም በፊት ግን 12 የሀገር ጥጥ ከኢየሩሳሌም አምጥተው የሐር ጥጥ ከኢየሩሳሌም አስመጥተው ተክለው ነበር። ቅሪቱም ለምልክት አንድ አለ። ሐር ማለት እመቤታችን ከወርቅ ጋር ስትፈትለው የነበረ እስካሁንም በየዓመቱ ያፈራል። ነገር ግን የሚፈትለው ባለሙያ ስለሌለ እና ጥቁም ስለማይታወቅ ስራ ላይ ሳይውል ይቀራል። ከዘጉም በኋላ ሳይነጋገሩ በአርምሞ ሆነው ዝንጅብል ጌሾ እየተከሉ ያለሙ ያርሙ ነበር። ከለታት አንድ ቀን የመድሀኔዓለም ቤተክርስቲያን አፍስሶ ሲያዩት ቆጣቸውና ቦታውን ለቀው ወደ ማህበረ ስላሴ ሊሄዱ ሲሉ አባቶች ቤተክርስቲያኑ ሊከደን ሳር በሰይደብር እየታጨደ ነው አሏቸውና ቀሩ። ከዚህ በኋላ አረፉና በገዳሙ ተቀበሩ። ከርሳቸውም በኋላ አንድ አባ ገብረ ስላሴ የተባሉ መነኩሴ ጉድጓዱን ደፍኖ ጎጆ ሰራበት። አሁንም በቆርቆሮ እየተቀያየረች ትገኛለች። የምትገኝበት አቅጣጫ ከደብሩ በታች በመስራቅ ከአለቱ ላይ ነው። ባህታዊ ወልደ ስላሴ መኮንኑ። አንድ አባቴ ወልደ ስላሴ የሚባሉ የአጼ ምኒልክ መኮንን ነበሩ። እርሳቸውም በገዳሙ መንነው ከቆዩ በኋላ ዘጉና ብዙ ጊዜ ሲያገለግሉ ኖሩ። ከለታት አንድ ቀን አጼ ኃይለ ስላሴ ከባለቤታቸው ከእቴጌ መነን ጋራ ከገዳሙ ድረስ መጥተው ሊጎበኙ ከመርከቡ ሲወርዱ ንግስቲቱ እቴጌ መነን ወደ ገዳሙ ሴት አይገባምና ከዚህ ቆዩ ተባሉ። ንግስቲቱም እኔ ከንጉስ ጋር ቆራቢ ነኝ፣ ምን ነው ንጉስ ሲገባ እኔ አልገባም አሏቸው። አባቶችም መልሰው አባታችን አቡነ ያሳይ በ100 ቄስ በ50 ቆሞስ አስወግዘውታል። እርሰውን ፈርተን ብናስገባውት የኢትዮጵያ ሕዝብ ይጠይቀናል፣ እግዚአብሔርን እናሳዝናለን አሉ። እርሳቸውም እንዲህ ከሆነስ ይቅርብ ብለው ባይሆን አንድ ትልቅ አባት የሚያነጋግረኝ ላኩልኝ አሏቸውና አባት የወልደ ስላሴን ከዘጉበት ላኩላቸው። ወጥተው አነጋገሯቸው። ከዚህ በኋላ አባቴ በጸሎት እንዳይረሱኝ ማስታወሻ ምን ልስጥዎት አሏቸው። እኔ ምንም አያስፈልገኝም፣ ማህበር የበላውን እበላለሁ፣ ማህበር የለበሰውን ለብሳለሁ፣ ለማህበር ስጡልኝ አሏቸው። ንግስቲቱም ቢሆንም አንድ ነገር ላድርግልዎት ቢሏቸው እንግዲያውስ
እኔ ሳለሁ መጠቀምበታለሁ ከሞትኩ በኋላ ለማህበር ይሆናልና አንድ ይብራና ዳዊት አጽፈሽ ላኪልኝ አሏቸው። እርሳቸውም ከቤተ መንግስቱ ጻፍ ያጽፈው የርሳቸውን የመጽሐፍ ስም ጽፈው በባህታም አስደግፈው ከነማህደሩ ላኩላቸው። እስከዛሬ በገዳሙ ሙዚየም ላይ ይገኛል። ከዚህ በኋላ ንጉስ አጼ ኃይለ ሥላሴ አገኙአቸውና አነጋገሩአቸው። ንጉሱንም ከማን ጋር ነው ያለ አሏቸው። እርሳቸውም መኳንቶቻቸውን ጠርተው ከነሱ ጋር ነው አሏቸው። እርሳቸውም አይ ብቻህን ሰው የለህም የቤታቸው አሽከር በኋላ ጊዜ የሚያደርጋቸው ብዙ ምስጢር ነገሩአቸው። ንጉስ ኃይለ ሥላሴም ምስጢሩ ገብቷቸው አለቀሱ። ከዚህ በኋላ ተጋድሏቸውን ፈጽሞ አረፉና በገዳሙ ተቀበሩ። አጼ ኃይለ ሥላሴ ገዳሙን የጎበኙት በ1939 ዓመተ ምህረት ነው። አባ አብርሃም ቄሰ ገበዝ። አንድ አባ አብርሃም የተባሉ ካህን ነበሩ። እርሳቸውም ብቻቸውን ብዙ ዓመት ገዳሙን ሲያጥኑ ኖረዋል። የበቁ ነበሩ። ከብቃታቸውም የተነሳ ሌሊት ቤተክርስቲያን ሲሄዱ 10 ጣቶቻቸው እንደ ጧፍ ያበሩ ነበር። እርሳቸውም ተጋድሏቸውን ፈጽመው በዚሁ ገዳም ተቀበሩ። አባ ቅዱስ። አባ ቅዱስ የተባሉ መነኩሴ ነበሩ። ዘግተው ዘመኑንም በአጼ ቴዎድሮስ ዘመን ነበር። የመነኑበትም ምክንያት አጼ ቴዎድሮስ ካህናቱ ጋራ ተፈጥሯቸው በነበረው ግጭት የተወሰኑትን ሰዎች ቤት ዘግተው አቃጥለው ነበር። ከተቃጠሉት መካከል የአባ ቅዱስ ቤተሰቦች ነበሩና እነርሱ ሲያልቁን የምን ዓለም አለኝ ብለው ወደዚህ ገዳም መጡና ዘግተው ሲጋደሉ ቆይተው አርፈዋል። አንድ እግር በርበሬ መንቀላቅቷቸው አንድ ለብለቦ አቃጥሎ ፈጃቸው። አንድ እግር በርበሬ መንቀላቅቷቸው እንደዶ ለብለቦ አንድዶ ለብለቦ አቃጥሎ ፈጃቸው ያለችው የርሳቸውት ትመስላለች። ሀገራቸው ፎገራ ነው። አቦይ ገብሬ። ገዳሙ በወርቅ ከዘገዛቸው አገልጋይ ልጆች ባሮች አንድ አቦይ ገብሬ የሚባሉ ነበሩ። እርሳቸውም ገዳሙን በቅን ሲያገለግሉ ከቆዩ በኋላ ልጆች ወልደው ነበር። ከዚህ በኋላ ወጣ ገባ ያሉ በማዘውተር ሱባኤ ጀመሩ። ከለታት አንድ ቀን ጉንቢሊት ከመትባለው ተራራ አንጋራ ሂደው አንድ ሱባኤ ዘግተው ሰነበቱ። ከዚህ በኋላ ተፈልገው ተገኙ። ወዲያው መምህር ኪዳነ ማርያም ገረፏቸው። በዚህ ምክንያት ወደ ማህበረ ሥላሴ ገዳም ሄዱና እጓል መጋቢ ሆነው ወጥ በእጃቸው ለማማስለዋል። በዚህም ቀንተውባቸው ከገዳም ወጥተው ወደ ቋራ ሄዱና ወደ ዓለም ገብተው አንድ ልጅ ወለዱ። በኋላ የማህበረ ሥላሴ መነኮታት ሲያስፈልጓቸው አሉ ቋራ የተባለ የልጃቸውም ስም በዚህ ምክንያት አሉ ቋራ ተባለች። እስካሁንም ተባስተው ያሉ ቋራ ዘር እየተባሉ ነው። ከዚህ በኋላ ወደ መጀመሪያ ቦታቸው መንዳባ መጡና በደሴተ ጊዮርጊስ ገቡ። በዚያም ሲኖሩ አንድ ትልቅ ዘንዶ ሊጣላቸው ሲቀርብ የአቡነ ያሳይን መልክ ቢደግሙበት ቢጸልዩበት ተነፋፍቶ ሙቷል። በዚህም ለብዙ አባቶች ትንቢት ሲናገሩ ነበር። መጨረሻም አረፉና በማን እንዳባ አቡነ ያሳይ ገዳም ተቀበሩ። ባህታዊ ዘማርያም ሸዋ። አንድ አባት ዘማርያም የተባሉ አባት ነበሩ። እኒህ አባት በጣም ምሁር ነበሩ። የድጓ፣ ያቋቋም፣ የዝማሬ መስዋዕት ማህተም ነበራቸው። ከቤተሰብ ሲለዩ ለእናት አባታቸው ሁለት ሆነው ተወልደዋል። አንደኛው ወንድማቸው ከርሳቸው በላይ በጣም ሊቅ ከመሆኑ የተነሳ ሰዎች ተመቅኝተው በመተት ገደሉት። አባ ዘማርያም ግን የወንድማቸው ሞት አይተው ወደ ገዳም ሊሄድ ነኝ አሉ። እናታቸው ግን ባንድ ጊዜ ሁለት ልጆች ማጣት አለብኝን ብላ አልሰዳቸው አለች። እርሳቸው ግን አይሆንም ብለው ጥለዋት መጡ። እናታቸውም ከሐዘኗ የተነሳ የሆነ ነገር ተናገረቻቸው። ይህም በሚሞቱበት ጊዜ ታውቋል። ራሳቸው የእናት የመርገም ነው ብሏል። ከዚህ በኋላ አረፉና በገዳሙ ተቀበሩ። መምህር ሳህሉ። መምህር ሳህሉ ማለት የዳብሎ ማርያም ተወላጅ የደብተራው ዘር የቄስ ባህት ልጅ ናቸው። እርሳቸው መጀመሪያ ወይዘሮ ቆኑ በየኑ የተባለች ሴት አግብተው ልጆች ወልደዋል። ቄስም ነበሩ። ባለቤታቸው ስትሞት ግን መንኩሰው ብርጊዳ ወይም ምስራቅ ተራራ ላይ ልጆቻቸውን እያሳደጉ ይኖሩ ነበር። ያም ዘመን የድርቡሽ ወረራና የመከረው ዘመን ነበር። ለምስክርም በመከረው ሰዓት የጅም መንጋ ሰውን ሲያስቸግር አንዲት የኔኔሽ የምትባል አክስት ነበረቻቸው። ጅቡ ተሸኩማ ሲሄድ
ሊያስጥሉ ሲወጡ ጣላትና የግራ ጉንጫን ወጭቆ ወስዶባት እስከ ቅርብ ጊዜ ድረስ ነበረች። መምህርነታቸው ግን ከደብረ ሲና ነው። መከራው ካለፈ በኋላ ደብረ ሲና ላይ እስመ መምህር ህግ ተብለው ተሹመዋል። በወቅቱ ማንም ባልነበረበት ሰዓት የዙሪያ ገዳማት ንብረትን ሲጠብቁና ሲያገለግሉ ነበር። የመጥቆሪያን የጫንቋን የጀሎን የጠፉትን አድባራት ንዋየ ቅድሳት ወደ አልጠፉት ገዳማት ያስጠጉ ትርሳቸው ናቸው። ስለዚህ ባለውለታ ስለሆኑ ታሪክ አይረሳቸውም። የተቀበሩበት ግን ማን እንዳባ አቡነ ያሳይ ገዳም ነው። መምህር ኪዳነ ማርያም ሀገራቸው ጎጃም ደጀት ኪዳነ ምሕረት ይባላል። እርሳቸውም የሚታወቁበት በእርድና ስራ ሲሆን ገዳሙን ያቀኑት ማለትም በአጼ ዮሐንስ ከተፋ በኋላ አባታችን በይልበትም ራሳቸውን ድችል ያደረጉ ባለውለታ አባት ናቸው። ገጀራና መጥረቢያ ያያዙ ካርዲቱ ሳይለዩ ያበረታቱ ጠንክረው በመስራት ይታወቃሉ። የባለ አባቱን ጉልት የነገስታቱን ሪም በአግባቡ ያስገበሩ ያስተዳድሩ ነበር። ለቤተ እግዚአብሔር ከማሰባቸው የተነሳ ሲቆጥሩ አዲቱ ንፉግ ብለው ያሟቸዋል። ከለታት አንድ ቀን ወደ አዲስ አበባ ሲሄዱ ማህበሩ 4 ብር ሰጧቸው። በሁለት ብር ጉዳያቸውን ፈጽመው ተመልሰው በሁለት ብር 2 ማድጋ ገብስ ሸምተው ዘርተው 12 ጫን ገብስ አመርተዋል። ስራም ከመውደዳቸው የተነሳ አንድ ቀን ከቤተ እግዚአብሔር ተግባር ቤት ገብተው መጋቢ ትንሽ እንጀራ ስጠኝ አሉ። መጋቢውም የኔታ ሰዓት ሳይደርስ ቢላቸው እርሳቸውም እኔ እኮ ተመግቤ የምከባከበው አይደለም ወስጄ ከሰራው ነው የምደፋው እነዘ ማርያም ይጹሙት ብለዋል። ጾም አያስፈልግም ማለታቸው አይደለም፣ ጊዜ አለው። የእርድና የበህቶና ሁለቱም ጊዜና ፈሊስ ስላላቸው ነው። እውነታቸውንም ሲያዩዋቸው እህል የሚበሉ አይመስሉም ነበር። ወገባቸውን የሚታጠቁበት ቀናት መቃድ የተለየ ነበር። ቁመታቸው ከሰው ሁሉ ይበልጣል። እስካሁን ድረስ ገዳሙ አቦጀሪ የሚቀደው በመምህር ኪዲየ ክንድ ልክ እየተባለ በብረት ተለክቶ ተይዞ ነው። ከለታት አንድ ቀን የደብረ ታቦር ጠቅላይ ግዛት ራስ ጉክሳ ታምሙና ከማን እንዳባ ገዳም ወደ ኪዳነ ምሕረት ማርያም እንዲያጠምቋቸው አስጠርተው ሲሄዱ አጠመቋቸውና ተሸዋላቸው። ከዚህ በኋላ ሲሰናበቱ ካባና ሙሉ ልብስ አለበሷቸው። በተጨማሪም ለገዳሙ መረጃ 30 የጠገራ ብር ሰጧቸው። በአመት 2 ጊዜ ማህበረ ስላሴ ይሄዱ የካቲት 27 እና ሐምሌ 7 ቀን የሚያመነኩሱ እርሳቸው ነበሩ። እድሜያቸውም 115 ዓመት ነበር። ሲያርፉም ከወንበሩ እንደተቀመጡ አርፈው ተገኝተዋል። መምህር ገብረ ሚካኤል የተባሉ አባት እርሳቸው የተወለዱት ወሎ አማራ ሳይንት ተድባበ ማርያም የድጓና ያቋቋም መምህር ነበሩ። ወደ ኢየሩሳሌም ከ12ቱ መነኮሳት ጋራ በእግራቸው ደርሰው ተመልሰዋል። ከተመለሱ በኋላ በዚያው በሄዱበት የውጭ ቋንቋ ለምደው ስለነበር ጣሊያን ሀገራችን በገባበት ዘመን በመጀመሪያ የገዳሙ አበምኔት መምህር ሆነው ተሾመዋል። ሲሾሙም ገና ያልመነኮሱ ጥቁር ራስ ስለነበሩ ለውቀታቸው ሲሉ ወዲያው አመነኮሱ፣ ወዲያው ሾመዋቸዋል። ምክንያቱም ሽፍታው ሁሉ ማን እንዳባ ነው ተሸሽጎ ያለ እያሉ ምቀኞች ጠቁሙ ነበርና ከተሾሙ በኋላ ከጣሊያኑ ጋር በቋንቋ ስለሚነጋገሩ ገዳሙን ከጥፋት ታድገውታል። ከመግባባታቸውም የተነሳ ማን እንዳባ ቤተ ክርስቲያን እንደ ሀገሬ ሮም ቤተ ክርስቲያን አድርጌ ላሰራልህ ብሏቸዋል። እርሳቸውም ሄደው ለማህበሩ ሲያማክሩ ደግሞ በካቶሊክ ልጅ ልታሰራብን ነው ብለዋቸዋል። እርሳቸውም ተመልሰው አይሆንም አሉት። ደግሞ ሁለተኛ ወደ ገዳሙ ጃጉሳ ሽፍታ እየገባ ነው፣ እንዳያስቸግራችሁ የገዳሙን መግቢያ በር በመኪና ረሼ ባህር ላድርግላችሁ አሏቸው። እርሳቸውም የደከመውም የበረታውም ወጥቶ እንደሚገባበት ብሎ እግዚአብሔር ያመቻቸው ነውና አይነካም ብለዋል። በመጨረሻ ጊዜ አንድ አባ ፈራሪ የሚባል የካቶሊክ ቄስ ነበር። ጎርጎራ የእናቱን ተስካር አድርጎ እርሳቸውንም ጠርቷቸው ነበርና ሄደው ሻይ ብቻ ቀምሰው ሲመለሱ ማህበረ ገዳሙ በዚሁ ምክንያት መምህርነቱን ያስወርዱ አሏቸው። ያን ጊዜ ደግሞ ጣሊያን ወደ ሀገሩ የሚመለስበት ጊዜ ነበር። እርሳቸውም ከጸሎተ ማዕድ ማህበሩ ገብተው ካባውንና መስቀሉን ሲያስረክቡ ቆቡን
እኮ እናንተ ናችሁ የሰጣችሁኝ ብለው ቆባቸውን አውልቀው ካውዱ ላይ አስቀመጡላቸው። በመምህርነት ያገለገሉበት ዘመን ጣሊያን ገብቶ እስኪወጣ ድረስ 5 ዓመት ነበር። ከዚህ በኋላ የወይብላ ጨርቅ መጠምጠሚያ ጠምጥመው በቤቱና ኗሪ ሆነዋል። በቦታው ሆነው ብዙ ትንቢት ይናገሩ ነበር። በመጨረሻ ጊዜም አንድ ገብረ ኢየሱስ የሚባል ማን እንዳባ የነበረ መሪ ጌታ መነኩሴ በጎንደር ዙሪያ ወላጅ ከሚባል ሀገር የሚኖር ጓደኛ ነበራቸውና ታሞርሱ ሊጠይቁ ሲሄዱ ከመንገድ ታመሙና ተመለሱ። የታመሙት አንድ ምቀኛ መድኃኒት መጠጥ አስመስሎ አጠጥቷቸው ነው። ያጠጣቸውንም ሰው ላንድ ለሚወዱት ሰው ብቻ ሲናገሩ እንጂ እስኪሞቱ ድረስ አልገለጹትም። ከዚህ በኋላ በሽታው የጠናባቸው ሄደ። ከዚያም ጎርጎራ ብዙ ጊዜ ታመሙ ተኝተው ቆዩ። ትንሽ ከተሻላቸው በኋላ ወደ ገዳሙ ገቡና የተወሰነ ጊዜ ቆዩ። መምህርነቱን ካስወረዱ ጀምሮ ስጋ ወደሙ ተቀብለው አያውቁም ነበር። ምክንያቱም ብዙ ሰዎች ሃይማኖታቸውን ክደዋል፣ ምንኩስናቸውን አፍርሰዋል እያሉ ስለሚያሟቸው ነው። ሲርባቸውን ቅር አይላቸውም ነበር። ካካቴው ነፋስ ወሰደብኝ ይሏቸው ነበር። ከለታት አንድ ቀን ታመሙና ወተት አማረኛ አምጡልኝ አሉ። አባቶች አሁን በጾሙ አንሰጣቸውም ብለው እንብኝ አሏቸው። አንድ ብልህ ቃበው ነበርና ሱፉን ወቅጦ አጭልቆ ወተት አስመስሎ አባቴ ወተት አምጥቼልዎታለሁና ይጠጡ አላቸው። እርሳቸውም ጭልቀውን ተቀብለው ጠጡና ብርዙ መረቁት። ከወሳና እስከ ትንሳኤ ቤተክርስቲያን ገብተው የሚመሩ እርሳቸው ነበሩ። አርብ ጥብጣቤ በሶስት ሰዓት ነው ይሉ ነበር። ምክንያቱም ጌታ የተገረፈው በሶስት ሰዓት ነውና። ከዚህ በኋላ ረፍታቸው መድረሱን አውቀው ትልልቅ አባቶችን ጥሩልኝ ብለው አስጠሯቸው። የሕይወት ታሪካቸውን ነገሯቸውና እኔ ሃይማኖቴን ለውጧል፣ ምንኩስናውን አፍርሷል ከምትሉኝ ንጹህ ነኝ፣ ስጋ ወደሙን የማልቀበለው ሰዎች በእኔ ምክንያት ሲጎዱብኝ እያየው ስለሆነ፣ አሁን ግን ወደ እውነተኛው አምላክ ወደ ፈጣሪ ኢየሱስ ክርስቶስ እየሄድኩ ስለሆነ ለስንቅ አብቁኝ ብለው በፊታቸው እንደ ጲላጦስ እጃቸውን ታጥበው፣ ያን ጊዜ መምህር ኪዳነ ማርያም ነበሩና ራሳቸውን ይዘው ማህበሩን እስኪሰማቸው ድረስ ጮሁ። ሁሉም ያንዳንዳቸው አለቀሱ። ከዚህ በኋላ በስራው ቀን ቀድሰው አቆርባቸውና ወዲያው ማታ አረፉ። በዚህም አሁን ድረስ መቃብራቸው ይገኛል። መምህር ወልደ ትንሳኤ። መምህር ወልደ ትንሳኤ የመጀመሪያ ገዳማቸው ማን እንዳባ ገዳም ነው። በዚሁ ገዳምም መጋቢና ሊቀረድ እየሆኑ ብዙ ጊዜ አገልግለዋል። ወደ ገሊላ ኢየሱስ ዘካርያስ ገዳም ሄደው ሲያገለግሉ ከቆዩ በኋላ መምህር ሆነው ተሹመዋል። ከዚህ በኋላ የበቁ አባቶች ወደ ዳጋ እስጢፋኖስ ሂድ፣ ዳጋ የሚቀነው ባንተ ምክንያት ነው፣ ነገር ግን ብዙ መከራ ያገኛል አሏቸውና ከገሊላ ወደ ዳጋ እስጢፋኖስ ገዳም ሄዱ። ዳጋ ግን ገዳሙ ጠፍቶ የደቅ ባላባት ቡናና የተለያዩ አትክልት እየተከሉበት የተወሰኑ መነኮሳትም ቢኖሩ ከህዝቡ ጋር እየተጋፉ በቁሪት ይኖሩ ነበር። ከዚህ በኋላ መምህር ወልደ ትንሳኤ ገቡና ገዳሙን ለማቅናትና ስርዓተ አበውን ለመመለስ በቆራጥነት አምላከ ሂሩት አምላክ እርዳኝ ብለው ተነሱ። የመጀመሪያ ተግባራቸው ህዝቡን ከገዳሙ ማስወጣት ነበር። በተጨማሪ የገዳሙን ግዛት በአቸፈር፣ በሜጫ፣ በአፈሯና የነበረውን ማስመለስ ነበር። ነገር ግን ይህ ያልወደዱ ግለሰቦች ከቤተ ክህነት ከቤተ መንግስት አካላት እየገሰገሱ ብዙ ታገሏቸው። ቢሆንም መምህር ወልደ ትንሳኤ ባነጋገራቸው በሳልነትና በቆራጥነት ሳይፈሩ ጳጳሱ ሳይቀር ተከራክሯቸዋል። ጳጳሱም የጎጃም ሀገረ ስብከት ጳጳስ አቡነ ጳርቆስ ይባል ነበር። እርሳቸው ነበሩ ሳይገባቸው ከህዝቡ ጋር ሆነው ተጣሏቸው። ከደገግራም ድረስ መጠው ውጣ ብለው እየደበደቡ ቆባቸውን ገፈው ወደ ባህር ዳር በጀልባ ይዘዋቸው ወጡ። ባህር ዳርም አንድ አቶ ጌታቸው የተባለ የባህር ዳር ገዥ ነበርና ከዚህ በፊት ያውቋቸው ስለነበር ቆባቸውን በመገፈፋቸው አዝኖ ሻሽ ገዝቶ ሰጣቸው። ያጽናናም ከቤቱ አሰነበታቸው። ወዲያው የሀገረ ስብከቱ ኃላፊ በዚሁ ምክንያት ክስ አቀረበባቸውና በደብረ ማርቆስ ከተማ ወህኒ ቤት ለ90 ቀናት ያህል እንዲታሰሩ ተደረገ። ከዚህ በኋላ በመምህር ጥያቄ የጠቡ መንስኤ በመምህሩ ጥያቄ የጠፉ መንስኤ የገዳሙ አንድነት ይቋቋም በማለትና
ገዳሙ ጥንተ ገዳም የመነኮሳት እንጂ የህዝብ አይደለም ያንድነት ገዳም ለዚህም ያንድነት ገዳም ነው ስለዚህ ማስረጃ ከገዳሙ ቃቤት ስራት አበው የተባለ መጽሐፍ አለ ይታይልኛል ስለዚህ ፍርድ ቤት በዋስ እንዲለቀቁ የዋስ መብት ፈቀደላቸው እርሳቸውም መነኩሴ ዋስ የለውም ብለው መታሰሩን ቀጠሉበት ከዚህ በኋላ ይህ ወሬ ከፓትርያርኩ ከአቡነ ቴዎፍሎስ ደረሰና ከዚህ ቀደም ያውቋቸውና ይዋደዱ ስለነበር በጣም አዘኑ ወዲያው የሳቸውን ጉዳይ የሚያጣራና ዋስውን የሚያስፈታቸው ሰው ላኩላቸውና ተፈተው ወደ አዲስ አበባ ሄዱ ከአቡነ ቴዎፍሎስም ጋራ ተከተገናኙ በኋላ ለግርማዊነታቸው ለአጼ ኃይለ ሥላሴ አቤቱታ አቀረቡ ወዲያውኑ አቡነ ማርቆስ ተጠሩና ለምን ቆባቸውን እስከ መገፈፍ ድረስ ምን አደረጉት ተባሉ እርሳቸውም መጽሐፍ ያዝልኛልና አሁን ገርፊያቸው አለዋል ከዚህ አባ መነኮሳቱ የቆብ ግብር የሚያስከፍል ጳጳስ መጣ ብለው አሳፈሯቸው ንጉሱም አባቴ በጣም አሰቃዩት አላቸው መምር ወልደትን ሳይ ጃንሆይ እንኳን እርሶ አዩልኝ እንጂ ለኔስ መከረው ምንም አይመስለኝም ቆቡን ጋሬጣ ያነሳዋል አሏቸው ከዚህ በኋላ የነሱን ጉዳይ የሚያጣራ ዳኛ ተመረጠና ግራቀኙን ሲመለከቱ ስተተኛ ጳጳሱ ሆነው ተገኙ ወዲያው ካሳይ ካሱ ተባሉ መምር ወልደትን ሳይ ግን ካሳ አልክስም አልቀበልም አሉና ስለ እግዚአብሔር ቅርብ ብለው ታረቁ በርቁም ላይ መጀመሪያ ከገዳሙ የተሰደዱ መነኮሳት እንዲመለሱ ጳጳሱ ገዳሙ ካልፈቀደላቸው በቀር በጣልቃ እንዳይገቡ ሆነው ተስማሙ። መምህር ወልደ ትንሳኤ ተመልሰው ገዳሙን እንዳሰቡት አቀኑት። ብዙ አባቶች ተሰበሰቡ። ከዚህ በኋላ አቡነ ጴጥሮስ የጎንደሩ አገኙአቸውና አንድ ገዳም አሰርቼ ነበር ያለ ሰው አይቀናም እና መተው ይርዱኝ አሏቸው እና ወደ አንጋራ ተክለ ሃይማኖት ሄዱ በዚህም ገዳም ከጎርጎራ ወታደሮች ጋር እየተከራከሩ ገዳሙን ሲረዱ ቆዩ ከዚያም ታመሙና ወደ አዲስ አበባ ለህክምና ሄደው ህመሙ ጸንቶባቸው መንገድ ላይ አረፉ የአዲስ አበባ እና የጎንደር ሊቃውንቶች ወደ መጀመሪያ ገዳማቸው ማን እንዳባ በክብር አምጥተው ቀበሯቸው ይህም አባት ግልጽና አቀኛ ለእውነት የማያፍሩ የሃይማኖት አርበኛ ነበሩ አባ ወልደሰንበት ጻፊ አንድ አባ ወልደሰንበት የሚባሉ የአቡነ ቶማስ ገዳም የትግራይ መነኩሴ ነበሩ እርሳቸውም የቁም ብራና ጻፊ ነበሩ በሆነ ምክንያት ወደ ጎጃም ሄደው ነበር ሰውየውም የበቁ ስለነበር የእግዚአብሔር መልአክ ሁሉ ጊዜ አንተ መቃብር ዋልድባ መድሀኔዓለም ነው እያለ ያናግራቸው ነበር ስለዚህ ወደ ዋልድባ ለመሄድ በችኮላ ተነስተውም ጎርጎራ ሲደርሱ ማን እንዳባን ሳልጎበኛል ሄድም ብለው ወደ ማን እንዳባ ገዳም መጡ ያን ጊዜ የማን እንዳባ መነኮሳት የአመት ተአምረ ማርያም ለማጻፍ ቆዳ ወይም ብራና ይልኩላቸው ዘንድ ወደ ወገራ ገደጅ አማች አያሌው ብሩ ዘንድ ሁለት መነኮሳት ላኩ ደጃጅ አያሌው ብሩም ማን እንዳባ በደንብ ስለሚያውቁት እንዴት ናችሁ ገዳሙስ እንዴት ነው ወሃጥሙስ እንዴት ነው አደረጋችሁ ብለዋቸዋል እነርሱም ያነጋገራቸውን አሽሙር አውቀው እንደ ሰጠን ችለናዋል አሏቸው ከዚህ በኋላ የምትፈልጉትን ቆዳ ብቻ ነው ወይስ ስጋም ጭምር ነው መነኮሴ ስጋ ይፈልጋልን አሏቸው እነሱም ካገኘ ስጋም አንጠላም አሏቸው ወዲያውም 100 ፍየል በወታደር አስነድተው ማን እንዳባ ድረስ ላኩላቸው ፍየሎቹም ከገዳሙ በር ወጣ ብሎ በሚገኘው በረት ሰሩላቸው ያም ቦታ እስከዛሬ ድረስ ፍየል ኩራ ይባላል ከዚህ በኋላ ብራና ጻፊ ለማስፈልግ ላይ ይያሉ ቀደም የተቀሰናቸው ጻፊ አባት ደረሱ የገዳሙ አባቶችም ጻፊ መሆናቸውን አውቀው አባታችን እኛማ ሁሉን ነገር አዘጋጅተን ጻፊ አተን እየተቸገርን ሳለ እግዚአብሔር እርሶን አመጣልን አሁንም ይህን ታምረ ማርያም እንዲጽፉልን እንለምነውታለን አሏቸው እርሳቸውም አባቶች ስራው ጥሩ ነበር ነገር ግን ወደ ዋልድባ ቸኩላለሁ የሚጠብቀኝ ትልቅ ስራ አለ አሏቸው
እነርሱም ሲጨርሱ ይሄዳሉ ብለው አስገደዷቸው። ያን ጊዜ መምህር የነበሩ ኪዳነ ማርያም ነበሩ። ከዚህ በኋላ ፍየሉን እያሳረዱ መጽሐፍ ጀመሩ። መጽሐፉንም ጽፈው እንደጨረሱ ታመሙ። በሽተውም እየጸናባቸው ሄደ። ከዚህ በኋላ አይ ዋልድባ ሳልደርስ ልሞት ነው፣ መቃብሩ ዋልድባ መድኃኔዓለም ነው ተብያለሁ እያሉ ማዘን ጀመሩ። ወዲያው አባቴ ወልደ ገብርኤል የሚባሉ ገበዝ ነበሩና አባቴ ለምንድን ነው ዋልድባ መድኃኔዓለም የሚሉ? ዋልድባ መድኃኔዓለምና ማን እንዳባ መድኃኔዓለም አንድ አይደሉምን? በዚያውስ ላይ አቡነ ሳሙኤልና አቡነ ያሳይ በመንፈስ ቅዱስ የቅርብ ወንድማማች አይደለምን? ስለዚህ አይዞት አይፍሩ አሏቸው። እርሳቸውም ታቦቱ መድኃኔዓለም ነው አሏቸው። እርሳቸውም ማወን አሏቸው። እንግዲያውስ አባቴ ይፍቱኝ አሏቸው። እርሳቸውም እግዚአብሔር ይፍታ ብለው ሲጨርሱ ወዲያው አረፉ። ይህ ማለት ማን እንዳባና ዋልድባ ቃል ኪዳናቸው አንድ መሆኑን ያጠይቃል። ፈትለስላሴ ዘሰምራ። ሌላ አንድ መረጃ ብናክል አንድ አባ ፈትለስላሴ የሚባሉ የሰምራ ጊዮርጊስ መነኩሴ ነበሩ። ደብራቸውን ሰምራ ጊዮርጊስን ለማስተከል ሲሉ ከማን እንዳባ አፈር በመቶ ጅብ አስጭነው ወስደው ደልድለው ሰምራ ጊዮርጊስን ቤተክርስቲያን ሰርተውበታል። እስካሁንም ድረስ የሰምራ የቤተክርስቲያኑ ዙሪያ ከአካባቢው ዋልካ መሬት የተለየ ቀይ ቡናማ የማን እንዳባን አፈር ይመስላል። ይህም አድረጋቸው የማን እንዳባ አፈር መሬት የተቀደሰ መሆኑን አምነውና አውቀው ነው። በዚህም ቦታ የተቀበረ ሁሉ በኢየሩሳሌም ጎልጎታ እንደተቀበረ ይሆንለታል የሚሉት ስለዚህ ነው። አንድ ድሙ የሚባሉ ባህታዊ በማን እንዳባ ገዳም በቀን 50 ስውራን ቅዱሳን በስውር ይቀበራሉ ብለው መስከረዋል። አባ ኤልያስ። አንድ አባ ኤልያስ የሚባሉ አባት በማን እንዳባ ገዳም ነበሩ። እርሳቸውም ካህን ነበሩና ስጋው ደሙን ያለ እንጨት መስሪያ አላስነካም ይሉ ነበር። ጻህሉ የእንጨት አውዱ፣ የእንጨት ጎመሩ፣ የእንጨት ማቅለያው፣ የእንጨት ወንፊት፣ የእንጨት እርፈ መስቀል ሳይቀር ሁሉን በእንጨት እቃዎች የሚጠቀሙ ነበሩ። በ17ኛው መቶ ክፍለ ዘመን አካባቢ ይመስላል። በዚህም ምክንያት ከንጉሱ ዘንድ ተከሰው ነበር። ንጉሱም ምን ቸገራችሁ፣ በፈለጉት እቃ መጠቀም ይቻላል፣ እቃ ሲያጡ ይተውታል አሏቸው። ቅሪት እቃውም የእንጨት ጎሞር ማድጋ፣ የእንጨት ኩስኩስት፣ የእንጨት ወንፊት፣ የእንጨት ማንኪያ እስካሁን በገዳሙ ሙዚየም ቤት ይገኛል። አባ ገብረ ኪዳን። አባ ገብረ ኪዳን የሚባሉ ባህታዊ ነበሩ። አጼ ኃይለ ሥላሴ ገዳሙን ለመጎብኘት ወደ ማን እንዳባ አቡነ ያሳይ ገዳም መጥተው ሳለ ለአባታቸው ኮበርታና ልብስ ያድሉ ነበር። ያም ባህታዊ አርሞ ይዘው ስለነበረ አይናገሩምና ልብሱን ከፊታቸው አስቀምጠውላቸው እርሳቸውም ከልብሱ በተቃራኒ ዞር ብለው ቁጭ አሉ። ንጉሱም በትኩረት ይመለከቷቸው ነበር። ደግሞም ንጉስ ከፊታቸው መጽሐፍ እንዲያስቀምጡላቸው አዘዙ። እርሳቸውም መጽሐፉን አነሱት። መጽሐፉ የያዘው የእግዚአብሔር ቃል ነው፣ ልብስ ግን ትዕቢት ያመጣል ብለው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየ። ይህ ክፍል አንድ የማን እንዳባ አቡነ ያሳይ መድኃኔዓለም አባቶች ታሪክ ሲሆን በማን እንዳባ አቡነ ያሳይ መድኃኔዓለም የነበሩት የአካለ ደካሞች አባቶች ባህታውያን ታሪክ ምንቀጥል ይሆናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሃይማኖታችን ኦርቶዶክሳዊ ተዋህዶንም ያስፋልን እግዚአብሔር። ውድ የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክሳዊ ተዋህዶ ሃይማኖት ተከታዮች በሙሉ በለውል እግዚአብሔር ስም ይነን መረጃ ይነን የአባቶች ታሪክ በረከት ነውና ለሁሉም እንዲደርስ ሸር ማድረጋችሁን ፎሎ ማድረጋችሁን አትርሱ። ከስርም ማስተካከል ያለብኝና ነገም እንዳቀርብላችሁ የምትፈልጉትን ታሪክ አስቀምጡልኝ። ላይክ በማድረግ አበረታቱኝ። ነገም ዛሬም እኔ የእናንተው አገልጋይ ኢትዮጵያዊው ያዕቆብ ዘእልበረድ ይፈጠነ ነኝ። ዛርስጣላ የእናንተው ዩቲዩብ ቻናል ነው። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። ሰላም ሁኑ። Thank you.